በግንኙነት ጊዜ ቶሎ መጨረስ የምንለው እስከ 70% የሚሆኑ ወጣቶችን የሚያጠቃ በሽታ እንደሆነ ይነገራል። ቢያንስ ከሶስት ወንዶች ውስጥ አንድ ወንድ ቶሎ በመጨረስ በሽታ የሚጠቃ እንደሚሆን ጥናቶች ያሳያሉ። ከ25 እስከ 40 ዓመት በሆኑ ሰዎች ላይ የሚከሰት በሽታ ነው። አንድ ወንድ ከአንድ ደቂቃ በታች የወንድ የዘር ፈሳሽ የሚፈሰው ከሆነ በግንኙነት ጊዜ ቶሎ መጨረስ እንለዋለን ማለት ነው። በጣም አስደሳቹ ዜና ምንድን ነው? 85% የሚሆኑ ወንዶች በሶስት ወር ተከታታይ ሕክምና ሙሉ በሙሉ ከዚህ በሽታ መላቀቅ እንደሚችሉ ጥናቶች ያመለክታሉ ማለት ነው። ተናስተልን ተመልካቾቻችን፣ የሐኪሙ ፕሮግራም በየሳምንቱ ወደ እናንተ የሚደርሰው የጤና ጉዳዮችን የምንወያይበት፣ የምንማማርበት፣ የምንጫወትበት ልዩ ፕሮግራም ነው። የዛሬ ርዕሰ ጉዳያችን በግንኙነት ጊዜ ቶሎ መጨረስ። ባለፈው ሳምንት ላይ ስለ ፕሪማቹር ኢጃኩሌሽን ወይም ደግሞ በግንኙነት ጊዜ ቶሎ መጨረስ የቴሌግራም ቻናላችን ላይ አስተምረን ነበረ። በዛው መሰረት፣ በጥያቄዎቻችሁ መሰረት እንግዲህ ቪዲዮ እንዲሰራበትና ህክምናውንም ደግሞ ጠለቅ ባለመልኩ እንድንወያይበት በጠየቃችሁን መሰረት እንግዲህ ይኸው ቪዲዮውን ይዘንላችሁ መጥተናል። ለቻናሉ አዲስ የሆናችሁ ሰዎች ሰብስክራይብ፣ ላይክ፣ ሼር እንድታደርጉ እንጋብዛችኋለን ማለት ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ካፍታ ቆይታ በኋላ ተመልሰን መጥተናል ተመልካቾቻችን። እንግዲህ ዛሬ ጠለቅ አድርገን የምንወያይበት ርዕስ ፕሪማቹር ኢጃኩሌሽን ወይም ደግሞ በግንኙነት ጊዜ ቶሎ መጨረስ የሚለውን ጉዳይ ነው። እድሜያችሁ ከ18 ዓመት በታች የሆናችሁ ሁሉ ማየት የተከለከለ ነው። ፕሪማቹር ኢጃኩሌሽን ወይም ደግሞ በግንኙነት ጊዜ ቶሎ መጨረስ የሚለው ጉዳይ እጅግ በጣም አሳሳቢ እና አንገብጋቢ ጉዳይ ነው። ምክንያቱም እንግዲህ እኛ አገር ላይ ባህላችን አለ፣ አስተሳሰባችን፣ አመለካከታችን ሁሉ ለግንኙነት ወይም ደግሞ ለሴክሹዋል ኤዲኩሽን እጅግ በጣም ወደ ኋላ የቀረ ወይም ደግሞ ያልተለመደና እንደ ነውር የሚቆጠርበት ሁኔታ ላይ ያለው። ይህ በእንዲህ እንዳለ ደግሞ ይሄ በሽታ ሲጨመርበት ደግሞ ሕክምናው የት እንደሆነ መፍትሄ አለው የሚለውንም ጉዳይ ደግሞ ብዙዎቻችንን የሚያነጋግር ጉዳይ ነው ማለት ነው። ስለዚህ ዛሬ ጠለቅ አድርገን የምንመለከተው ፕሪማቹር ኢጃኩሌሽን ወይም ደግሞ በግንኙነት ጊዜ ቶሎ መጨረስ ምክንያቶችን ምን ያህል አሳሳቢ ነው፣ እንዲሁም ደግሞ ምልክቶች ውስጥ ምን ምንድን ናቸው፣ መቼ ነው ቶሎ መጨረስ የምንለው፣ ገደብ አለው ወይ፣ የሰዓት ገደብ አለው ወይ፣ የደቂቃ ገደብ አለው ወይ የሚለውንም እንወያያለን። እንዲሁም ደግሞ ህክምናስ አለው ወይ፣ መፍትሄ አለው ወይ የሚለውንም እንወያያለን። በግንኙነት ጊዜ ቶሎ መጨረስ የምንለው ጉዳይ እጅግ በጣም አሳሳቢ ነው። በዓለማችን ላይ በአሜሪካ በተሰራ ጥናት እስከ 70% የሚሆኑ ወጣቶችን የሚያጠቃ በሽታ እንደሆነ ይነገራል። እንዲሁም ደግሞ ቢያንስ ከሶስት ወንዶች ውስጥ አንድ ወንድ በዚህ በሽታ ወይም ደግሞ ቶሎ በመጨረስ በሽታ የሚጠቃ እንደሚሆን ጥናቶች ያሳያሉ ማለት ነው። በተለይም ደግሞ ይህ በሽታ አሳሳቢ ነው ተብሎ የሚታሰበው እድሜያቸው ከ40 ዓመት በታች የሆኑ ሰዎች ላይ፣ ከ25 እስከ 40 ዓመት በሆኑ ሰዎች ላይ የሚከሰት በሽታ ነው ተብሎ ይገመታል። በነገራችን ላይ ስለ ወሲብ ህይወት ስንመለከት አንድ ሰው በወሲብ ብቁ ነው የምንለው ሶስት ነገሮችን ሲያሟላ ነው። የመጀመሪያው ነገር ባዮሎጂካል ወይም ደግሞ አካላዊ ሬዲነስ ወይም ደግሞ አካላዊ ብቃት የምንለው ነገር አለ። አንድ ሰው በአካል የበቃ መሆን አለበት። ሁለተኛ ነገር ደግሞ ሳይኮሎጂካል ወይም ደግሞ በስነ ልቦና ሬዲ ወይም ደግሞ ዝግጁ መሆን አለበት ተብሎ ይታሰባል። ሳይኮሎጂካሊ ሬዲ ነው ብለን የምናስባቸው ነገሮች ምንድን ነው? በአብዛኛው በስነ ልቦናችን ሬዲ ሳንሆን የግንኙነታችን ጉዳይ ሊሆን ይችላል፣ ወይም ደግሞ ከዛ ተያያዥ የሆኑ የጭንቀት ወይም ደግሞ ሌሎች የምናስባቸው ሌሎች ነገሮች ሊኖሩ ይችላሉ። በእነዚህ ምክንያቶች ምናልባትም ሳይኮሎጂካሊ ሬዲ ሳንሆን ለሴክሹዋል ነገር ብቁንን ማለት አንችልም። ሌላው ደግሞ ሶሾ ካልቸራል የምንለው ደግሞ ማህበራዊ መስተጋብራችን ነው። ስለ ሴክስ ወይም ደግሞ ስለ ወሲብ ማህበረሰቡ ምን ይላል? ነውር የምንላቸው ነገሮች ለምሳሌ ቤት ውስጥ ቁጭ ብለን ህጻናት እንደዚህ አይነት ነገር ላይ እንትን ሲሆን ማውራት የለባቸውም እንደዚህ መሆን የለበትም ተብሎ በጣም ብዙ ነገሮች የሚታሰቡ ነገሮች አሉ ስለ እንደዚህ አይነት ነገር ሲወራ ማለት ነው። እና እነዚህ ያንን ነገሮችን አንድ ላይ ሶስቱን ኮምፓይል ሲደረግ ወይም ደግሞ አንድ ላይ ሲመጡ ሶስቱ ነገሮች ናቸው አንድን ሰው ለወሲብ ወይም ደግሞ ለወሲብ ግንኙነት ብቁ ነው የሚያስብለው። ስለዚህ ከነዚህ ከሶስቱ አንዱ ከተዛባ የወሲብ ወይም ደግሞ የሴክስ ላይፋችን ምን ይሆናል ማለት ነው? ይዛባል ማለት ነው። ስለዚህ በእነዚህ ነገሮች ጋር የሚገናኙ ናቸው ማለት ነው። የትኛውም አይነት የስንፈተ ወሲብ ችግሮች ከነዚህ ከሶስቱ አንዱ ይሆናሉ ማለት ነው። ምናልባት ማህበረሰብ
ችግር ሊሆን ይችላል፣ የሳይኮሎጂካል ወይም ደግሞ የስነ ልቦና ችግር ሊሆን ይችላል፣ ወይም ደግሞ ባዮሎጂካል የምንላቸው ተጓዳኝ በሽታዎች ካሉ፣ እንዲሁም ደግሞ የመራቢያ አካል ላይ ሌሎች በሽታዎች ካሉ እነዚህን ያጠቃልላል። እንዲሁም ደግሞ ሆርሞናል የሆኑ በሆርሞን እክል ምክንያት በሆርሞን መዛባት ምክንያት ሊመጣ የሚችልም ሊሆን ይችላል ማለት ነው። ስለዚህ አንድ ሰው ጤናማ የወሲብ ህይወት እንዲኖረው እነዚህ ሶስቱን ነገሮች ማሟላት አለበት ማለት ነው። ስለዚህ በሶስቱ ነገሮች ሬዲ የሆነ ሰው ስኬታማና ደስተኛ የሆነ የወሲብ ህይወት ይኖረዋል ማለት ነው። ፕሪማቹር ኢጃኩሌሽን ወይም ደግሞ በግንኙነት ጊዜ ቶሎ መጨረስ ምንለው መቼ ነው የሚለውን እንግዲህ ኢንተርናሽናል ሶሳይቲ ኦፍ ሴክስ ሜዲሲን የሚባለው በ2014 ላይ ያወጣው መስፈርት አለ ማለት ነው። በዚህ መስፈርት መሰረት አንድ ሰው ወይም ደግሞ አንድ ወንድ ከአንድ ደቂቃ በታች የወንድ የዘር ፈሳሽ የሚፈሰው ከሆነ ይህንን ምን እንለዋለን? ፕሪማቹር ኢጃኩሌሽን ወይም ደግሞ በግንኙነት ጊዜ ቶሎ መጨረስ እንለዋለን ማለት ነው። ከኢንተርናሽናል ሶሳይቲ ኦፍ ሴክስ ሜዲሲን የተሻለ ደግሞ ዲፊኒሽን ወይም ደግሞ ፕሪማቹር ኢጃኩሌሽን ወይም ደግሞ በግንኙነት ጊዜ ቶሎ መጨረስ የሚለውን ዲፋይን የሚያደርግልን ሳይካትሪክ ዲስኦርደር ወይም ደግሞ የስነ አእምሮ በሽታ ነው ተብሎ ደግሞ ይታሰባል። የትኛውም አይነት የስንፈተ ወሲብ በስነ አእምሮ ሕክምና ስላለው በዛ ውስጥም ደግሞ ዲፋይን ተደርጓል ማለት ነው። ስለዚህ መቼ ነው የምንለው? ይሄ DSM-5 የሚባል ማኑዋል አለ። ይሄ ማኑዋል ደግሞ ምንድነው ክራይቴሪያዎችን የሚያስቀምጥ ነው ማለት ነው። ሶ ፕሪማቹር ኢጃኩሌሽን ወይም ደግሞ በግንኙነት ጊዜ ቶሎ መጨረስ የሚባለው መቼ ነው ብለን ስንል እንግዲህ በሳይካትሪክ ኢልነስ ወይም ደግሞ በስነ አእምሮ በሽታ ክራይቴሪያዎች አሉ፣ ቀነ ገደቦች አሉ፣ እንዲሁም ደግሞ ምን ምን መሟላት አለባቸው ኤክስክሉድ መደረግ ወይም ደግሞ ከዚህ ውጭ መሆን ያለባቸው ተብሎ የሚታሰቡ ነገሮች አሉ ማለት ነው። የመጀመሪያው ነገር ምንድን ነው? ይህንን ዲያግኖስ ከማድረጋችን በፊት መታሰብ ያለባቸው ሁለት ነገሮች አሉ። የመጀመሪያው የፓርትነር ሴክሹዋል ፕሮብለም ወይም ደግሞ የሴቷ የወሲብ ሂስትሪ ምን ይመስላል የሚለው ነው። ምናልባትም ደግሞ ይህንን ዲያግኖስ ከማድረጋችን በፊት በወንዱ ላይ ፕሪማቹር ኢጃኩሌሽንን ዲያግኖስ ከማድረጋችን በፊት የሴቷ ምን አይነት የሴክሹዋል ሂስትሪ አላት፣ ምናልባት እሷም በሴክሹዋሊ አቢዝ ሆና ከሆነ እንዲሁም ደግሞ ሌሎች ሜዲካል ኢልነሶች ደግሞ ተጓዳኝ የሆኑ በሽታዎች ካሉና ይህንን ዲያግኖስ ከማድረጋችን በፊት መታየት ያለበት ሁኔታ ነው ማለት ነው። ሁለተኛው ነገር ደግሞ ሪሌሽንሽፕ ስታተስ ነው። ሪሌሽንሽፕ ስታተስ ማለት ከሚስት ጋር ያለው የግንኙነት ህይወት ምን ይመስላል፣ ማለት ማህበራዊ መስተጋብሩ ምን ይመስላል። ምናልባትም ደግሞ ያልተጣጣመ የህይወት ልምምድ ውስጥ ምልልስ ውስጥ ያሉ ሰዎች ምናልባትም በግንኙነት ጊዜ ደግሞ ላይጣጣሙ ስለሚችሉ ይሄ ደግሞ ቶሎ መጨረስ እንዲሁም ደግሞ ሌሎች ስንፈተ ወሲብ ችግሮች ሊከሰቱ ይችላሉ ማለት ነው። ስለዚህ በማህበራዊ ህይወት ላይ በማህበራዊ ግንኙነት ላይ ያለመጣጣም ምክንያት አንድም ሊጠቀስ ስለሚችል ይሄ ነገር መታየት አለበት ማለት። ስለዚህ አንድ ወንድ ፕሪማቹር ኢጃኩሌሽን ወይም ደግሞ በግንኙነት ጊዜ ቶሎ መጨረስ አለበት ብለን ከማለታችን በፊት መታየት ያለበት የሪሌሽንሽፕ ስታተስ ወይም ደግሞ ማህበራዊ ግንኙነቱ ከባለቤቱ ጋር ከሚስቱ ጋር ያለው ግንኙነት ምን ይመስላል፣ የመጣጣምና ያለመጣጣም የሻከረ የሆነ ግንኙነት ካለው ምናልባትም ደግሞ ለዚህ ዋነኛ ምክንያት ነው ተብሎ ስለሚታሰብ ይሄ ነገር መጀመሪያ መጠናት አለበት ማለት ነው። ሶስተኛው ነገር ደግሞ ሌላ የተጓዳኝ በሽታ ካለ፣ ደም ግፊት ካለ፣ ስኳር ካለ፣ ሌሎች ደግሞ ባዮሎጂካሊ ወይም ደግሞ የሆርሞን መዛባት ካለ፣ የሴክስ ሆርሞን መዛባት ካለ እነዚህን ምክንያቶች ተጠቃሽ ይሆናሉ ማለት። ስለዚህ እነዚህ ሳይካተቱ ነው ፕሪማቹር ኢጃኩሌሽን ወይም ደግሞ በግንኙነት ጊዜ ቶሎ መጨረስ ብለን ዲያግኖስ የምናደርገው ማለት ነው። ይሄንን ካለን DSM-5 የሚባለው የስነ አእምሮ ሕክምና ወይም ደግሞ ሴክሹዋል ዲስፈንክሽን ያለባቸውን ዲያግኖስ የምናደርግበት የመጀመሪያው ቅድም ያለው የኢንተርናሽናል ሶሳይቲ ኦፍ ሴክስ ሜዲሲን ዲያግኖስ የሚያደርጋት ታይም አለች፣ አንድ ደቂቃ በታች ብለናል። እሱ እንዳለ ሆኖ ወይም ደግሞ የወንድ ግንኙነት ከተጀመረ ከአንድ ደቂቃ ባነሰው ውስጥ የወንድ የዘር ፈሳሽ የሚፈስ ከሆነ ያ የሚፈሰው ደግሞ ለተከታታይ 6 ወራት ውስጥ የሚከሰት ከሆነ ማለት ለምሳሌ 3 ወር ውስጥ የሚከሰት ከሆነ ዲያግኖስ አናደርገውም። ስለዚህ 3 ወር ተጨማሪ እንጠብቃለን። 1 ወር ከሆነም ደግሞ ሌሎች ምክንያቶች ስለሚሆኑ ምናልባት ጭንቀት ሊሆን ይችላል፣ ምናልባት ሌሎች የድብርት በሽታ ሊሆን ይችላል፣ ሌሎች ደግሞ ሳይካትሪክ ኢልነስ ኢንክሉድ ሊደረጉ ይችላሉ፣ ወይም ደግሞ ቅድም ያልኳችሁ የሪሌሽንሽፕ ስታተስ፣ ፓርትነር ሴክስ ፕሮብሌም ካለ፣ ሌሎች ደግሞ ሜዲካል ኢልነሶች ካሉ ያም እንደ ምክንያት ሊጠቀስ ስለሚችል ግዴታ ፕሪማቹር ኢጃኩሌሽን ከአንድ ደቂቃ በታች ሆኖ ለ6 ወር መቆየት አለበት ማለት ነው። ይሄ ለ6 ወር የቆየው ደግሞ ሳይኮሎጂካል ኢምፓክት ወይም ደግሞ የስነ ልቦና ተጽዕኖ ሲያሳድር ፕሪማቹር ኢጃኩሌሽን እንለዋለን ማለት ነው። ስለዚህ አንድ ወንድ በግንኙነት ጊዜ ቶሎ መጨረስ አለበት ብለን ከት ፖይንት የምናስቀምጥለት መቼ ነው ማለት ነው? ከአንድ ደቂቃ በታች የወንድ የዘር ፈሳሹ የሚፈስ ከሆነ ግንኙነት ከተጀመረ ማለት ነው። እንደገና ደግሞ ለተከታታይ 6 ወር ይሄ ነገር የማይቆም ከሆነ ፕሪማቹር ኢጃኩሌሽን አለበት ወይም ደግሞ በግንኙነት ጊዜ ቶሎ መጨረስ አለበት ብለን ዲያግኖስ እናደርጋለን ማለት ነው። ስለዚህ
ይሄ እንግዲህ ዲፊኒሽኑ ነው ወይም ደግሞ ምንድነው ሚለውን እንደ አጠቃላይ የምናየው ነው ማለት ነው። ፕሪማቹር ኢጃኩሌሽን ምክንያቶቹ ምንድናቸው ብለን ስንከፋፍል ለሶስት እንከፍለዋለን። ዳያግኖስ ከተደረገ በኋላ ከአንድ ደቂቃ በታች ሆኖ ራሱ ለሶስት ይከፈላል። ቀላል፣ መካከለኛና ከፍተኛ ብለን እንከፍላቸዋለን። ቀላል የምንለው ምንድነው? ግንኙነት ከተጀመረ የወንድ የዘር ፈሳሽ ከ15 ሰከንድ 30 ሰከንድ እስከ 1 ደቂቃ ባለው ጊዜ ውስጥ ከሆነ ይሄ ቀላል ብለን እንከፍለዋለን። መካከለኛ ብለን የምንለው ደግሞ ከ15 ሰከንድ እስከ 30 ሰከንድ የሚሆን ከሆነ መካከለኛ እንለዋለን። ሲቪየር ወይም ደግሞ ከፍተኛ ወይም ደግሞ አሳሳቢ የምንለው መቼ ነው? ግንኙነት ከተጀመረ በ15 ሰከንድ ባነሰ ጊዜ ውስጥ የሚፈጠር ከሆነ ይህንን በጣም ከፍተኛ ወይም ደግሞ ሲቪየር ፕሪማቹር ኢጃኩሌሽን እንለዋለን ማለት ነው። ይህንን ካየን ምክንያቶቹ ምንድን ናቸው ብለን ደግሞ እናያለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። በግንኙነት ጊዜ ቶሎ መጨረስ ምንድናቸው ምክንያቶቹ ብለን ስናይ ለሁለት እንከፍላቸዋለን። ቀደም እንዳልኳችሁ ባዮሎጂካል እና ሳይኮሎጂካል ኮዝ ብለን እንከፍላቸዋለን። ሳይኮሎጂካል የምንለው ስነ ልቦናዊ ምክንያቶች ሊሆኑ ይችላሉ። ባዮሎጂካል ደግሞ አካላዊ ምክንያቶች ሊሆኑ ይችላሉ ማለት ነው። ሳይኮሎጂካሊ በአብዛኛው ማለት ይችላል ፕሪማቹር ኢጃኩሌሽን ምክንያቶቹ ምንድናቸው ብለን ስንመለከት ሳይኮሎጂካሊ ኢፌክት ሲኖራቸው ወይም ደግሞ ሳይኮሎጂካል ኮዝ ናቸው። ስነ ልቦናዊ ምክንያቶች ምንድን ናቸው ብለን ስንመለከት የመጀመሪያው ነገር ብዙ ጊዜ የሪሌሽንሽፕ ስታተስ ወይም ደግሞ ያለን የግንኙነት ሁኔታ ይወስናል ማለት ነው። ቅድም እንዳልኳችሁ በግንኙነት ኖርማል ላይፋችን ላይ ያለመጣጣም ካለ ከፓርትነራችን ጋር ወይም ደግሞ ከሚስት ጋር ያለመጣጣም ካለ እንደ ዋነኛ ምክንያት ይጠቀሳል ማለት ነው። ምክንያቱም በኖርማል ላይፋችን ላይ ያለመጣጣም ካለ ፍላጎት ማጣት ይመጣል። ፍላጎት ማጣት ሲመጣ ደግሞ ያለው የሴክስ ወይም ደግሞ የግንኙነት ህይወት ደግሞ የቀነሰ ወይም ደግሞ ደስ የማይል ይሆናል ማለት ነው። ስለዚህ የመጀመሪያው ነገር ይሄ ነው ተብሎ ይታሰባል ማለት ነው። ለብዙ ትዳሮችም የመፋቻ ምክንያት ተብሎ ከሚታሰቡ ዋነኛው ምክንያቶች ውስጥ አንዱ እንዳልኳችሁ ሴክስ ወይም ደግሞ የግንኙነት ህይወት ነው። ይሄ የሪሌሽንሽፕ ስታትስ ወይም ደግሞ የእርስ በርስ ያለው የባልና የሚስት የኖርማል የህይወት መስተጋበር ላይ ያለው ችግር ካለ ምናልባትም እንደ ዋነኛ ምክንያት ሊጠቀስ ይችላል ማለት ነው። ይሄ ነገር የሚስተካከል ከሆነ ፕሪማቹር ኢጃኩሌሽን ሊስተካከል እንደሚችል ይገመታል ማለት ነው። ሌላኛው ምክንያት ደግሞ ጭንቀት ይጠቀሳል። እንግዲህ በተለያዩ አይነት የህይወት ጭንቀት ውስጥ ያለ ሰው በጣም ስትረስፉል በሆነ ላይፍ ውስጥ ራሱን ውጥረት ውስጥ ባለ ላይፍ ውስጥ የሚያሳልፍ ሰው በዚህ በሽታም ይጠቃል ተብሎ ይታሰባል እና ለብዙ ሰዎች ምክንያትም ይሄ አንድ ስትረስ ነው። ምክንያቱም ቅድም እንዳልኳችሁ ለደስተኛ የሆነ የሴክሹዋል ላይፍ ወይም ደግሞ የወሲብ ህይወት እንዲኖረን አንደኛው ዋነኛው አስፈላጊ ብያችሁ ያልኳችሁ ሳይኮሎጂካል ኢፌክት ነው። ይህ ሳይኮሎጂካል ኢፌክት ደግሞ አእምሯችን ሬዲ ሊሆን ይገባል ከምንም በላይ አእምሯችን ሌሎች ነገሮችን ቢዝነስ እያሰበ ሌሎች ነገሮችን እያሰበ ግንኙነት ማድረግ ማለት የማይታሰብ ነገር ነው። ያ ማለት ምን ማለት ነው? ደስተኛ የሆነ ስሙዝ የሆነ ሪሌሽንሽፕ ወይም ደግሞ ኖርማል ሴክስ ላይፍ አይኖረንም ማለት ነው። ስለዚህ ስትረስ ካለ በተለያዩ ርዕሰ ጉዳዮች ላይ የሚያስጨንቅና ህይወቱን በሙሉ ሲወጣ ሲገባ የሚጨነቅ ሰው ካለ ምክንያቱ ይሄም ደግሞ እንደ አንድ ምክንያት ሊጠቀስ ይችላል። ሌላው ደግሞ ተጓዳኝ የሆኑ የስነ አእምሮ በሽታ ካለ በዋነኝነት የሚጠቀሰው እንግዲህ ዲፕሬሽን ነው። ሜጀር ዲፕሬሲቭ ዲስኦርደር ሊሆን ይችላል። ዋና ይሄ ድባቴ የምንለው ወይም ደግሞ ድብርት የምንለው ማለት ነው። ስለዚህ አንድ ሰው በድብርት ላይ አለ ማለት ይህም አንድ እንደ ምክንያት ሊጠቀስ ይችላል ማለት ነው። በግንኙነት ያለመጣጣም፣ ደስተኛ ያለመሆን፣ ከፓርትነር ጋር ያለ ሌሎች ችግሮች ካሉ እነዚህ ነገሮች እንግዲህ በዋነኝነት ይጠቀሳሉ፣ ሳይኮሎጂካሊ ወይም ደግሞ የስነ ልቦና ችግር የምንላቸው ማለት ነው። ሌላው ደግሞ ባዮሎጂካል እንዳልኳቸው ተጓዳኝ በሽታዎች ካሉ እንዲሁም ደግሞ የሆርሞን መዛባት ወይም ደግሞ የሴክስ ሆርሞኖች መዛባት እንደ ችግር ሊጠቀስ ይችላል። ሌላም ደግሞ ተጓዳኝ የሆነ ሌላ እክል ካለ ወይም ደግሞ ለምሳሌ ኢንፌክሽን ሊሆን ይችላል፣ የሽንት ቧንቧ ኢንፌክሽን ሊሆን ይችላል። ሌሎች ችግሮች ካሉ እንደ ምክንያት ሊጠቀሱ ይችላሉ ማለት ነው። ስለዚህ ምክንያቶቹ እጅግ በጣም ብዙ ናቸው። በዋነኝነት ግን እንዳልኳችሁ የሳይኮሎጂካል ኢፌክት ወይም ደግሞ የስነ ልቦና ተጽዕኖ ካለ እንደ ዋነኛ ምክንያት ሊጠቀስ ይችላል ማለት ነው። ፕሪማቹር ኢጃኩሌሽን መፍትሄ አለ ወይ ብለን ስንመለከት በጣም አስደሳችሁ ዜና ምንድን ነው መንገር የምፈልገው 85% የሚሆኑ ወንዶች በሶስት ወር ተከታታይ ሕክምና ሙሉ በሙሉ ከዚህ በሽታ መላቀቅ እንደሚችሉ ጥናቶች ያመለክታሉ ማለት ነው። እንግዲህ እንዳልኳችሁ 85 የሚሆኑ ሰዎች ኢፌክቲቭሊ ሶስት ወሩን በሕክምና ክትትል ካደረጉ ሙሉ በሙሉ ከዚህ በሽታ ነፃ እንደሚወጡ ጥናቶች ያመለክታሉ ማለት ነው። ስለዚህ ለምንድን ነው እኛ ሀገር ታዲያ እንደዚህ አይነት ሕክምና የሌለው ወይም ደግሞ ለምንድን ነው ሰዎች ታክመው የማይድኑበት ምክንያት ብለን ስንመለከት እጅግ በጣም ብዙ ነገሮች ናቸው። የመጀመሪያው ነገር
ሆስፒታል የሚሄድ ባህላችን እጅግ በጣም አነስተኛ ነው። ወይም ደግሞ የጤና ባለሙያን የማማከር ባህላችን እጅግ በጣም አነስተኛ ነው። በሴክስ ጉዳይ ወይም ደግሞ በወሲብ ጉዳይ ላይ የማማከር እድላችን እጅግ በጣም አነስተኛ ነው። ምክንያቱም ቅድም እንዳልኳችሁ ሶሾ ካልቸራል ወይም ደግሞ ማህበራዊ የህይወታችን ያደግንበት አስተዳደግ ስለ ሴክስ ሲወራ የማፈር ነገር አለ፣ የመደበቅ ነገር አለ። ሴክስ ሲባል በጨለማ ተደርጎ ትልቅ ነገር የሚሳልልን ነገር አለ እና እነሱ ነገሮች ባሉበት ይሄ ህክምናውን ለማድረግ አንዱ ዋነኛ ምክንያት ነው ተብሎ ይጠቀሳል። እና እንዳልኳችሁ በዌስተርን ሀገራት ላይ በምዕራባውያን አካባቢ ላይ ሴክስ ቴራፒስቶች አሉ። ሴክስ ቴራፒስቶች እኛ ሀገር እንኳን ይሄ አልተለመደም፣ የለምም። ደግሞ እንደ ዲፓርትመንትም ደግሞ አንድ ካምፓስ ገብቶ ለሴክስ ቴራፒ የሚሰጥ ህክምናም የለም እና ይሄ አንድ ሌላ ምክንያት ሊሆን ይችላል ማለት ነው። ሌላኛው ምክንያት ደግሞ እንዳልኳችሁ ቪዚት የማድረግ ሆስፒታል ቪዚት የማድረግ የማማከር ችግር አለ። በተጨማሪ በዋነኝነት ደግሞ ተደብቀን የምንገዛቸው ብዙ ጊዜ እንግዲህ በሶሻል ሚዲያዎች ላይም እንደምንመለከተው ቪማክስ፣ ቪያግራ፣ ሌሎች ናቹራል ከተፈጥሮ የተመረቱ እነዚህ ንጥረ ነገሮች የተመረጡ ለወሲብ ለስንፈተ ወሲብ እጅግ በጣም 100% የተረጋገጠ 100% የተረጋገጠ ከፍተኛ ውጤት የሚያመጣ መድኃኒቶች አሉ፣ ውሰዱ ይባላልና እነዚህ ነገሮች የመውሰድ ባህላችን እጅግ በጣም ከፍተኛ ነው እና ምን ያህል አዋጪ ናቸው፣ ምን ያህል እንትን ናቸው የሚለውን ነገር በሚቀጥለው ሳምንት ላይ ቪማክስ ወይም ደግሞ ስለ ቪማክስ መድኃኒት የተወሰኑ ነገሮችን በጠየቃችሁት መሰረት የምናቀርብ ይሆናል ማለት ነው። ምክንያቱም ብዙ ሰዎች በቴሌግራም ቻናሌ ላይ ጠይቃችሁኛል፣ ቪማክስ ምንድን ነው፣ ቪማክስ እንጠቀማለሁኝ፣ ነገር ግን ከተጠቀምኩኝ በኋላ ካቆምኩኝ በኋላ መድኃኒቱን ድጋሚ ደግሞ ይነሳብኛል ይሄ ችግር የምትሉ ሰዎች በጣም ብዙ በጠይቃችሁ መሰረት የሚቀጥለው ሳምንት ላይ ስለ ቪማክስ በደንብ እንወያያለን። ህክምና አለው ወይ? አዎ፣ በሚገባ ህክምና አለው። እንዳልኳችሁ 85% የሚሆኑት በተከታታይ 3 ወር ህክምና ውስጥ በቀላሉ ከዚህ በሽታ ነፃ መውጣት ይችላሉ ማለት ነው። ሶ ህክምናውን ወዴት ነው የሚሰጠው፣ የት ነው ያለው የሚለውን ደግሞ ስንመለከት ቅድም እንዳልኳችሁ ሳይካትሪስት አለ፣ ሳይኮሎጂስት አለ፣ እነዚህን በተጓዳኝ እንዲሁም ደግሞ ሴክስ ቴራፒስት የሚባሉ አሉ። በእነዚህ 3 ሰዎች ነው ህክምናውን የሚሰጠው። ምንድን ነው ህክምናው? የመጀመሪያው ነገር ቅድም እንዳልኳችሁ በዋነኝነት ምክንያቱ ለስንፈተ ወሲብ ሳይኮሎጂካል ኢፌክት ነው ብለናል እና ስለዚህ ለዚህ ሳይኮሎጂካል ኢፌክት ደግሞ ዋነኛው መፍትሄ የሚሆነው የስነ ልቦና ምክር ነው ማለት ነው። የስነ ልቦና ምክር በሳይካትሪስቶች ይሰጣል፣ በሳይኮሎጂስቶች ይሰጣል። ባለፈው ጽሁፌ ላይ በቴሌግራም ጽሁፍና በተለያዩ ዌብሳይቱ ላይ የጻፍኩትን ጽሁፍ እንዳያችሁት ፐልቪክ ፍሎር ኤክሰርሳይዝ ምንድን ነው ወይም ደግሞ በሐኪም የሚታዘዝ ፐልቪክ ፍሎር ኤክሰርሳይዝ ብዙዎቻችሁ ጠይቃችሁ ነበር ምንድን ነው ለምትሉ ሰዎች እንግዲህ ይሄ ከህክምናው አንዱ ነው። ፐልቪክ ፍሎር ኤክሰርሳይዝ ወይም ደግሞ ስቶፕ ስታርት ወይም ደግሞ ሴክስ ቴራፒ የሚባል ህክምና አለ። ይህ ህክምና ትንሽ ኤክስፕሊሲት ስለሆነ ፐርሰን ቱ ፐርሰን ነው። ይሄ ህክምና አንድ ወንድ ብቻውን ሄዶ ሳይሆን ከባለቤቱ ጋር ሆኖ ለሁለት፣ ምክንያቱም አንድ ላይ የሚሰራ ስለሆነ ማለት ነው። ስለዚህ የመጀመሪያው ቻሌንጅ ምንድን ነው ለዚህ ህክምና ፌስ አለማድረግ ነው። የፍርሃት ነው። ህክምና የለውም እንደዚህ ነው ብለን ስለምናስብ ነው። ስለዚህ ሙሉ በሙሉ ህክምና አለው። ፕሪማቹር ኢጃኩሌሽን መታከም የሚችል እጅግ በጣም ቀላል ከ85% የሚሆኑ ሰዎች መፍትሄ የሚገኝበት እንደሆነ እንድትገነዘቡ ፈልጋለሁ። የዛሬ ፕሮግራማችን ይህንን ይመስላል። ፕሪማቹር ኢጃኩሌሽን ጋር የትኛውም አይነት አስተያየት እና የትኛውም አይነት ጥያቄ ካላችሁ በኮመንት ቦክሳችን ላይ አስቀምጡልን። እንዲሁም ደግሞ ፕሮግራሙን ሌላ ጊዜም ለመከታተል ላይክ፣ ሼር እንዲሁም ደግሞ ሰብስክራይብ ማድረጋችሁን አትርሱ፣ ከወደዳችሁት ማለት ነው። በቀጣይ ፕሮግራም እንግዲህ እንዳልኳችሁ ስለ ቪማክስ በሰፊው ይዘንላችሁ አዘጋጅተንላችሁ እንመጣለን በቀጣይ ሳምንት ማለት ነው። ምክንያቱም ቪማክስ ምንድን ነው ውስጡ ያለው ነገር፣ ለምንድን ነው የተከለከለው፣ ለምንድን ነው የተፈቀደው፣ ወይም ደግሞ ለምንድን ነው በውስጥ ለውስጥ እንደዚህ የሚሸጠው የሚሉትን ነገሮችም ደግሞ በሰፊው እናያለን። ምንድን ነው እሱ ቪማክስ የሚለውንም ደግሞ በሰፊው ማብራሪያ እንሰጥበታለን ማለት ነው። ለዛሬ ያዝነው ፕሮግራም ይህንን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። የሐኪሙ ፕሮግራም የዛሬ ሳምንት ተመልሰን እንመጣለን። ለዛሬ ያለን ፕሮግራም ይህንን ይመስላል። እኔ ዶክተር ኃይለ ሉር መኮንን ሁልጊዜ ከእናንተ ጋር እሆናለሁ ማለት ነው። የትኛውም አይነት ጥያቄ በህክምና ዙሪያ ላይ እንዲቀርብላችሁ የምትፈልጉት ነገር ካለ በኮመንት ቦክስ ላይ አስቀምጡልን። ለዛሬ የነበረን ፕሮግራም ይህን ይመስላል ማለት ነው። እናመሰግናለን። መልካም ቆይታ፣ መልካም ሳምንት ይሁንላችሁ።